ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 13 The 7 Habits of Highly Effective People ወይንም 7ቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቲቨን አርቆቤ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 13 መሪነትን መውሰድ። እንድናደርግ እንጂ እንዲደረግብን አልተፈጠርንም። ከዚያም በላይ ተፈጥሯችን ለአንድ የተለየ ሁኔታ የምንሰጠውን ምላሽ መምረጥ እንድንችል አስችሎናል። ይህ ደግሞ የሆነ ነገር እንድንፈጥር ኃይሉን ይሰጠናል ማለት ነው። መሪነትን መውሰድ ማለት አስገዳጅ፣ አስጠሊታ ወይንም ጨካኝ መሆን ማለት ሳይሆን ጉዳዮችን ለመፈጸም ኃላፊነት እንዳለብን መገንዘብ ማለት ነው። ለዓመታት ያህል ለሰዎች የምክር አገልግሎት ስሰጥ ቆይቻለሁ። የተሻለ ስራ የሚፈልጉ የፍላጎትና ዝንባሌ ፈተና ለመውሰድ ቅድሚያ የሰጡ ሰዎች ኢንዱስትሪዎችን ለማጥናት፣ በድርጅታቸው ያሉ የተለያዩ ችግሮችን ለማወቅና ችግሮቻቸውን የሚፈቱበት ጠቃሚ ውጤታማ ችሎታ ለማዳበር የሚፈልጉ ሰዎች አጋጥመውኛል። ይህ ስራ የመፍትሄ ሽያጭ ይባላል። እናም ለስራ ወይንም ለንግድ ውጤታማነት ቁልፍ ሚና ይጫወታል። ብዙ ሰዎች እንደዚህ አይነት አቀራረብ ለስራ ወይም ለእድገታቸው ያላቸውን እድል በከፍተኛ ሁኔታ እንደሚነካ ስለሚያውቁ ምላሻቸው ብዙውን ጊዜ ስምምነት ነው። ነገር ግን አብዛኛዎቹ መሪነትን መውሰድ እንዲሆን ማድረግ የሚችሉትን አስፈላጊ እርምጃዎች ሳይወስዱ ይቀራሉ። የፍላጎትና የዝንባሌ ፈተናዎችን የት እጄ መውሰድ እንዳለብኝ አላውቅም። የኢንዱስትሪና ድርጅታዊ ችግሮቼ እንዴት አድርጌ ነው የማጠነው? ማንም ሊረዳኝ የሚፈልግ የለም። እንዴት አድርጌ ውጤታማ ገለጻ ማድረግ እንዳለብኝ ምንም የማውቀው ነገር የለም። ብዙ ሰዎች አንዳች ነገር እስኪከሰት ወይንም አንድ የሆነ ሰው እንዲያደርግላቸው ይጠብቃሉ። ነገር ግን ጥሩ ስራ የሚያጋጥማቸው ሰዎች ንቁ፣ ለችግሮቻቸው መፍትሄ የሆኑ፣ ራሳቸው ችግር ያልሆኑ፣ ለማንኛውም አስፈላጊ ነገር ቅድሚያውን የሚወስዱ፣ በትክክለኛ መመሪያዎች የሚመሩና ስራቸውን በአግባቡ የሚፈጽሙ ናቸው። ከቤተሰባችን መሃል አንዱ ከልጃችን ትንሽ የሆነው እንኳን ቢሆንም ጥፋት ሰርቶ አንድ የሆነ ሰው መፍትሄ እንዲፈልግለት የሚጠብቅ ከሆነ ዘዴና ተነሳሽነትን ተጠቀመበት እንበለው። በእርግጥ ያን ከማለታችን በፊት እነሱ መልስ አያጡም። አውቃለሁ፣ ዘዴና ተነሳሽነትን ተጠቀም ልትለኝ ነው አይደል? ይሉናል። ሰዎችን ኃላፊነት ውስጥ ማስገባት ማዋረድ ሳይሆን እርግጠኛ እንዲሆኑ ማስቻል ነው። ስራን ማንቃት የሰው ተፈጥሮ አካል ነው። ምንም እንኳን የንቃት ኃይሎቻችን ጸጥ ያሉ ቢሆኑም እነሱ እዚያ አሉ። የሌሎችን ተፈጥሯዊ ንቃት በማድነቅ አንድ ግልጽ ያልተዛባ ማህበራዊ ምስል ልንሰጣቸው እንችላለን። እርግጥ የአንድ ሰው የብስለት ደረጃ ከግምት ውስጥ መግባት አለበት። በከፍተኛ ሁኔታ የስሜት ጥገኛ ከሆኑ ሰዎች ከፍ ያለ ፈጠራ የተሞላበት ትብብር አንጠብቅም። ነገር ግን ቢያንስ መሰረታዊ ተፈጥሯቸውን በማወቅ በራስ መተማመን መንፈስ እድሎቻቸውን እንዲጠቀሙበትና ችግሮቻቸውን እንዲፈቱ ሁኔታዎችን ልናመቻችላቸው እንችላለን። መተግበርና አለመተግበር። መነሳሳትን በሚተገብሩና በማይተገብሩ መሃል ያለው ልዩነት ልክ በብርሃንና በጨለማ መሃል ያለውን ልዩነት ያክል ነው። 25 እስከ 50 በመቶ የሚደርሰውን የውጤታማነት ልዩነት እየነገርኳችሁ አይደለም። እየነገርኳችሁ ያለሁት በተለይ ደግሞ ብልጥ፣ ንቁ፣ ለሌሎች አሳቢ ከሆኑ የ5000ኛ ጭማሪ ነው። በህይወቶ በፒ ወይም በፒሲ ሚዛን ውጤታማነትን ለማሳደግ ተነሳሽነት ያስፈልገውታል። 7ቱን ልማዶች ለማዳበር ተነሳሽነት ያስፈልጋል። ሌሎችን 6 ልማዶች ሲያጠኑ እያንዳንዳቸው እንዴት በንቁነት ኃያልነት ላይ ጥገኛ እንደሆኑ ያስተውላሉ። እያንዳንዳቸው ተግባራዊ ሰው እንዲሆኑ ኃላፊነት ይጥሉቦታል። እንዲደረግቦት የሚጠብቁ ከሆነ በእርግጥ ይፈረድቦታል። እናም እድገትና እድል ፊታቸውን ያዞርቦታል። በአንድ ወቅት በቤተ ልማት ኢንዱስትሪ ላይ ከሚሰራ ቡድን ጋር እሰራ ነበር። ቶቹ ከ20 የተለያዩ ድርጅቶች ተወክለው የመጡ ሲሆን ችግሮቻቸውን ያለምንም ገደብ ለመወያየት በየ3 ወሩ ይገናኛሉ።
ወቅቱ ከፍተኛ የሥራ አጥነት ችግር ተንሰራፍቶበት የነበረ ጊዜ ከመሆኑም ሌላ ከጠቅላላው ኢኮኖሚ በበለጠ በዚህ ዘርፍ ተጽዕኖ ጎልቶ ይታይ ነበር። ሰዎቹ ሥራችንን እንደጀመርን ተስፋ እንደቆረጡ ነበር። በመጀመሪያው ቀን ውይይታችን ጥያቄው ምን እየሆነ ነው? የሚገፋፋን ነገር ምንድን ነው? የሚል ነበር። ብዙ ነገሮች ተፈጠሩ። አካባቢያዊ ተጽዕኖ ከፍተኛ ነበር። ከሥራ መፈናቀል ተንሰራፍቶ ስለነበር ብዙዎቹ ሰዎች የድርጅታቸውን ህልውና ለመጠበቅ ጓደኞቻቸውን ሳይቀር አባረው ነበር። በመጀመሪያው ቀን መጨረሻ እያንዳንዱ ሰው ይበልጥ ተስፋ ቆርጦም ነበር። በሁለተኛው ቀን ወደፊት ምንድነው የሚፈጠረው የሚል ጥያቄ አነሳን። ወደፊት ሊፈጠሩ ይችላሉ ብለን ባሰብናቸው አካባቢያዊ ሁኔታዎች ላይ ጥናት አደረግን። በሁለተኛው ቀን መጨረሻ የባሰ ተጨነቀ። ሁኔታዎች እየባሰባቸው እንደሄዱ እያንዳንዱ ሰው አውቆት ነበር። በሶስተኛው ቀን በንቃት ጥያቄ ላይ አተኮርን። ምላሻችን ምንድነው የምናደርገው? ተነሳሽነት በዚህ ሁኔታ እንዴት ነው ልንተገብር የምንችለው? ጠዋት ላይ ወጪዎቻችን እንዴት መቆጣጠርና መቀነስ እንደምንችል ተወያየን። ከሰዓት በኋላ የገበያ ድርሻን ማሳደግ እንዴት እንደሚቻል ተነጋገርን። ሁለቱም ሐሳቦች በደንብ አብሰልስለን ሊተገበሩና ሊሰሩ በሚችሉ ብዙ ነገሮች ላይ አተኮርን። አዲስ የተስፋ የደስታና የመነቃቃት ስሜት በስብስባችን መጨረሻ ታየ። በሶስተኛው ቀን መጨረሻ ስራ እንዴት ነው የሚለውን ጥያቄ በሶስት ቦታ የሚከፍል መልስ በማስቀመጥ አጠቃለል። ከሶስቱም ክፍል አንድ፣ አሁን የደረሰብን ያለው ጥሩ አይደለም። እናም ሁኔታዎች እንደሚጠቁሙት ወደፊት እየባሰ እንደሚሄድ ነው። ክፍል ሁለት፣ ግን አሁን እናደርገው ያሰብነው በጣም ጥሩ ነው። ምክንያቱም በተሻለ ሁኔታ ወጪዎቻችን እየተቆጣጠርን እና እየቀነስን ነው። የገበያ ድርሻችንም እያደገ ነው። ክፍል 3፣ ስለዚህም ከመቼውም በላይ ሥራ አሁን የተሻለ ነው። አሁን የአጻፋ መላሽ ሰው ጭንቅላት ምን ይላል? ኦ እውነታውን እዩት እንጂ። ለጊዜው ይህን በጎ አመለካከታችሁንና የራስን ስነ ልቦና የማሻሻል አቀራረብ ይዛችሁ መጓዝ ትችላላችሁ። አሁንም ይሁን በኋላ ግን እውነታውን ትጋፈጣላችሁ። ነገር ግን የበጎ አመለካከትና የንቃት ልዩነት ያ ነው። እውነታውን ተጋፍጠናል። አሁን ያለውን ሆነ የወደፊቱን እውነታ ተጋፍጠናል። ለዛ ነው ሁኔታዎችና ትንበያዎች መልካም ምላሽ ለመምረጥ ኃይል እንዳለን የሚያሳውቀንን እውነታ ተጋፍጠናል። እውነታውን ባንጋፈጥ ኑሮ በአካባቢያችን የተከሰተውን ነገር እኛን ይገድበን እንደነበር አምነን በተቀበልን ነበር። ሥራዎች፣ ማኅበራዊ ቡድኖች፣ ድርጅቶች፣ ቤተሰቦችን ጨምሮ ንቁ ሊሆኑ ይችላሉ። ፈጣሪና ዘደኛ የሆኑ ንቁ ሰዎችን አቀናጅተው መልካም ባህል በድርጅታቸው ሊፈጥሩም ይችላሉ። ድርጅቱ በአካባቢው ላይ ምሕረት ማድረግ አይኖርበትም። የእያንዳንዱን ተሳታፊ ድርሻና ሥራ ብቻ መገንዘብ በቂ ነው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ እንደተለመደው ሰላም ጤና ከእናንተ ጋር ይሁንልኝ። አመሰግናለሁ። ቸው ደህና ሁኑልኝ።